ተማሪዎች አሁን ደግሞ ሌላ ጥያቄ ነው የምንሰራው። ይሄ ጥያቄ ቀለል ያለ ሊመስል ይችላል ግን ሐሳቡ እንዲገባን ያስፈልጋል። እና ምን ይላል? Divide 800 in the ratio of 3:5 ይለናል። በአማርኛ ብንተረጉመው 800ን በ3:5 የሚለው ratio አካፍሉ። ስለዚህ ratio 3:5 ነው። 3:5 አሁን በሐሳባችሁ የምታዩት ነገር ምንድን ነው? ለይህ 800 ሁለት ቦታ ነው የተካፈለው፣ ግን እነዚህ ሁለት ቁራሾች እኩል አይደሉም። አንዱ ባለ 3 እጅ ነው፣ አንዱ ባለ 5 እጅ ነው። ግን በጠቅላላ 800ን ለስንት እጅ ነው ያካፈለው? ይሄ ሬሽዮ አንዱ 3 እጅ ከወሰደ አንዱ ለ5 እጅ ከወሰደ በጠቅላላ ይሄ ሬሽዮ ምንድን ነው የሚነግረን? 800 ለ8 ቦታ እንደተከፈለ ነው የሚነግረን። ምክንያቱም 3 ሲደመር 5 8 ስለሆነ ማለት ነው። አሁን ይሄን እንግዲህ የሆነ መንገድ ነው ብለን እናስብ። ይህ መንገድ ደግሞ ርዝመቱ 800 ሜትር ነው ብለን እንውሰደው እና በጠቅላላ ይሄ መንገድ ለስንት እኩል ቦታዎች ነው የተከፈለው? ለ8 አይደለ? ለ8 ምክንያቱም 3 ሲደመር 5 8 ስለሆነ ማለት ነው። አሁን ይሄንን በተቻለን አቅም ለ8 ቦታዎች እንክፈለው። 1 2 3 4 5 6 ይሄ 7 ብናደርግ ይሄን ላጥፋውና እንዳያጥረኝ ይሄ 7 ነው እንበል። 7 ከዛችን ላስረዝምና 8 እንግዲህ ይሄን ለ8 ቦታዎች ቆረጥኩት እንበል። ምክንያቱም ራሱ ጥያቄው ከጥያቄው ነው ይሄንን 8 የሚለውን ሐሳብ ይወሰድ ነው። ምክንያቱም 3 ሲደመር ለ5 8 ስለሆነ እና ግን ምን ከፍለው ይሄንን መንገድ አንዱን ባለ 3 ድርሻ አንዱን ደግሞ ባለ 5 ድርሻ አድርገን ነው። ስለዚህ አንዱን ባለ 3 ድርሻ እናድርገው። አንድ ድርሻ እዚህ ጋር 2 3 ስለዚህ ባለ 3 ድርሻው ከዚህ እስከዚህ ያለውን ይወስዳል ማለት ነው። ከዚህ እስከዚህ ያለውን ድርሻ ይወስዳል ማለት ነው ባለ 3ቱ። ከዛስ አስወጣሁት፣ ግን እንደገባችሁ ተስፋ አደርጋለሁ። ከዛ ደግሞ ሁለተኛው ቁራሽ ደግሞ ባለ 5 ድርሻ ነው ያለው። ስለዚህ ሁለተኛውን ቁራሽ ደግሞ እንደዚህ አድርጌ ልጻፈው። ስንት ባለ ስንት ነው ድርሻው? ባለ 5 1 2 3 4 5 ስለዚህ ይሄኛው ደግሞ ሌላው ቁራሽ ነው። ሌላው ቁራሽ ደግሞ ባለ 5 እጅ ነው ማለት ነው። ስለዚህ ይሄ ደግሞ ባለ 5 እጅ ነው ማለት ነው። ስለዚህ አሁን ይሄ በጠቅላላ መንገዱ በጠቅላላ ርዝመቱ ስንት ነው? በጠቅላላ ያለው ጥያቄው ራሱ ያለን 800 ነው አይደለ? በጠቅላላ 800 ከሆነ ይሄ በጠቅላላ 800 ሜትር ከሆነ ታዲያ ይሄ ስንት ሜትር ነው? ባለሰማያዊው ማለቴ ነው። ይሄ ደግሞ ስንት ሜትር ነው? ጥያቄው እንግዲህ የሚለን እንደዚህ ነው። ያው እኔ 800 ሜትርን ባይል በደንብ አድርገን በአይነ ህሊናችን እንድንስለው ብዬ ነው ወደ መንገድ የለወጥኩት። እንግዲህ እንደሚታያችሁ 3 8ኛው እንግዲህ ይሄ ሁላ በጠቅላላ 8 ነው አይደለም? ወይም ይሄንን ላጥፋው 1 2 3 ብዬ ከመጀመር ይሄንን እንደዚህ ባደርገውስ ይሄንን 1 ማለቴ 4 5 6 7 8 ቦታ መከፈሉን እንዳንረሳ ብዬ ነው። እና 3 ባለሰማያዊው 3 8ኛውን ድርሻ ነው የወሰደው ልክ ሬሽዮ እንደሚለን ማለት ነው። ስለዚህ ባለሰማያዊ 3 8ኛውን ከወሰደ የ800 ሜትርን 3 8ኛውን ነው የወሰደው ማለት ነው። ስለዚህ ስንት ይሆናል ማለት ነው? ይሄ 8 በማለት 800 ሲካፈል ለ8 100 3 ጊዜ 100 300 300 ሜትር ነው ማለት ነው አይደለ? ከዛስ ሁለተኛው ቁራሽስ? ይሄ ደግሞ አረንጓዴውን ብለን እንወስደነዋል። ይሄኛው ደግሞ 5 8ኛውን ነው የወሰደው።
ስለዚህ 5 8ኛ ጊዜ 800 ሴንቲ ይሆናል ማለት ነው። 500 ሜትር ማለት ነው። ስለዚህ ወደ ጥያቄያችን እንመለስና 800ን በ3 ለ5 የሚለው ሬሽዮ አካፍሉ ካለ የሚመጣልን መልስ 300 ሜትር እና 500 ሜትር ነው ማለት ነው የሚመጣልን መልስ። በርግጥም ደግሞ እነዚህ ተደምረው የግድ 800ን መስጠት አለባቸው። ያው በአይናችሁ እንደምታዩት በቃለ ምንም በሳታስቡ ይሄንን መልስ ማግኘት ትችላላችሁ። 500 ሲደመር 300 ያው 800 ነው። ስለዚህ በዚህ አይነት ሁኔታ ጥያቄያችንን መልሰናል ማለት ነው።